አብዛኞቻችን ዩቲዩብ ላይ ለማግኘት ከምንቸገርባቸው ነገሮች አንዱ ዎች ሃወር ነው፣ ሰዓት ነው፣ የምናገኘው ሰዓት ነው። ሁላችሁም ቼክ አድርጉ እስቲ በየወሩ ስንት ደቂቃ ነው የምታገኙት የዩቲዩብ ቻናላችሁ ላይ? በየወሩ ለምታገኙት ሰዓትና ለምታገኙት ቪው ዋናው ምክንያት ሊሆን የሚችለው እዚህ ጋር ዩቲዩብ ስቱዲዮ ላይ የምታዩት ዩቲዩብ ቶፕ ሰርች ተርም ነው። እዚህ ጋር የምታዩቸው ወርዶች እናንተ በዩቲዩብ ቻናላችሁና በቪዲዮቻችሁ ውስጥ የተጠቀማችሁ ቃላቶች ናቸው። እነዛ ቃላቶች ትክክል ከሆኑና ቻናላችሁን ለማሳደግ እየተጠቀማችሁ ከሆነ በምታዩት መሰረት እዚህ ጋር ብሎ ይቀመጣሉ ማለት ነው። ግን እዚህ ጋር ምንም አይነት ቃላት ከሌለ የእናንተ ቻናል የሚያሳድጉ ትክክለኛ የሆኑ ኪወርዶችን ወይንም ቃላቶችን አልተጠቀማችሁም ማለት ነው። ለምሳሌ እዚህ ጋር የምታዩት እኔ የምጠቀማቸው ብዙውን ጊዜ በታይትል እንዲሁም በዲስክሪፕሽን እና በታግ ውስጥ የምጠቀማቸው ዋና ወርዶች እዚህ ጋር ቁጭ ብሏል። እነዚህም ቻናሌ ለማሳደግ እየረዱኝ ነው። እንዲሁም ቶፕ ሰርች ተርም ላይ የሚመጡት እነዚህ ናቸው። እነዚህ ነገሮች ደግሞ ትክክል መሆናቸው የምናረጋግጠው በቲዩበዲ አፕሊኬሽን እንዲሁም በቲዩበዲ አፕሊኬሽን ብቻ ነው። በቲዩበዲ አፕሊኬሽን ከዚህ ቀደም ቪዲዮ ሰርቼ ነበር። ሆኖም ግን በአብዛኞቻችሁ ጥያቄ መሰረት ዛሬ ግልጽ የሆነ ማብራሪያ እና ጥያቄዎቻችሁ መልስ የሚሆን አሪፍ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁን በመቆየት ተከታተሉኝ። ውድና የተከበራችሁ ቻናሌ ቤተሰቦች ቲዩበዲ ላይ ገብታችሁ ቲዩበዲ ላይ እናንተ ቪዲዮ ላይ የተጠቀማችሁ ታግ፣ በተለይ ታግ በጣም ወሳኝ ነው። የተጠቀምነው ታግ ትክክል ካልሆነ ርዕሳችንም ትክክል አይሆንም፣ የቪዲዮቻችን ርዕስም ትክክል አይሆንም። የተጠቀምነው ታግ ትክክል ካልሆነ የተጠቀምነው ዲስክሪፕሽንም ትክክል አይሆንም ማለት ነው። ስለዚህ ዲስክሪፕሽን እና ኪወርድ እንዲሁም ታግ ካልተገናኘና ካልተቀራረበና ካልተመሳሰለ የኛ ቪዲዮ በሰርች የመምጣት ቻንሱ በጣም የወረደ ነው ማለት ነው። ስለዚህ እዚህ ጋር አንድ የኔ ቪዲዮ ከፍቼ ሳሳያችሁ ሶስቱ በጣም ወሳኝ የሆኑ ነገሮች ራይት ሆኖ ታገኛላችሁ። የመጀመሪያው ሃይ ኳሊቲ ታምኔል ነው። የመጀመሪያው ሃይ ኳሊቲ ታምኔል ነው። ሃይ ኳሊቲ ታምኔል አሰራር ከዚህ ቀደም አሳይቻችኋለሁኝ። በጣም ወሳኝ ነው። የኛ የተጠቀምነው ታምኔል በኮምፒውተርም በተለያዩ ዲቫይሶች ላይ በስልክና በተለያዩ ዲቫይሶች ላይ በትልቅ ጥራት የሚታይ መሆን አለበት። ታምኔላችን ትክክል ከሆነ በዚህ መልኩ ራይት ያደርግልናል ማለት ነው። በሁሉም ዲቫይሶች ላይ በኮምፒውተርም በስልክም ላይ በጥራት የሚታይና ተለቅ ያለ ጽሁፍ መሆን አለበት። ያኔ ገምግሞ ይህ አፕሊኬሽን በቀላሉ ራይት ያደርግልናል። ራይት ማድረግ ብቻም ሳይሆን ለቻናላችን እድገትም በጣም ወሳኝ ነው ማለት ነው። ሁለተኛው አድ ታግ ቱ ዩር ታይትል ነው። የተጠቀምነው ታግ በእኛ የቪዲዮቻችን ርዕስ ውስጥ ቃላቶቹ መገኘት አለባቸው። የተጠቀምናቸው ታጎች በቪዲዮቻችን ርዕስ ውስጥ ቃላቶቹ ከሌሉ የኛ ቪዲዮ በሰርች አይገኝም። በነገራችን ላይ ታግ ማለት ለቪዲዮቻችን ርዕስ ድጋፍ ማለት ነው። ባጭሩ ለቪዲዮቻችን ርዕስ ለጻፍነው ርዕስ ድጋፍ የሚሆኑ ቃላቶች ናቸው። እነዛን ድጋፍ የሚሆኑ ቃላቶች ትክክለኛ ካልሆኑ ያ ቪዲዮ በሰርች ላይ ሊያስቸግር ይችላል ማለት ነው። በሰርች ላይ መጣ ይችላል። ለቻናል እድገት በጣም ወሳኝ ነው ይህ። ሶስተኛ ዲስክሪፕሽን ቱ ዩር ታግ ነው። የተጠቀምነው ታግ በዲስክሪፕሽን ውስጥ መኖር አለበት። በዲስክሪፕሽን ውስጥ የሚገኝ ቃል መሆን አለበት ማለት ነው። ዋናው ነገር ግን እነዛን ቃላቶች ከመምረጣችን በፊት በቅድሚያም የቪዲዮቻችንን ቶፒክ ወይም የቪዲዮቻችንን ርዕስ ነው ማዘጋጀት ያለብን። የቪዲዮቻችንን ርዕስ ካዘጋጀን በኋላ ከዛ በመነሳት ለቪዲዮቻችን ርዕስ የሚሆን ዲስክሪፕሽን እና ታግ እናዘጋጃለን። ከዛ እነዛ በዲስክሪፕሽንና በታግ ውስጥ የተጠቀምናቸውን ወሳኝ ቃላቶች በቶፒክ ወይም በቪዲዮቻችን ርዕስ ውስጥ መገኘታቸውን ቼክ ማድረግ አለብን። ያኔ ተደጋግፎ የኛ ቪዲዮ ለሰርች ኢንጂን አንደኛ ይሆናል ማለት ነው። በመደጋገፍ ዲስክሪፕሽን፣ ታግ እና ታይትል በመደጋገፍ የኛ ቪዲዮ በሰርች ከላይ እንዲመጣ ማድረግ ይችላሉ ማለት ነው። ከዚህ በታች የምታዩቸው ነገሮች ሌሎች ብዙ አስፈላጊ አይደሉም። ለምሳሌ አድ ካርድ አለ። ቪዲዮቻችን ላይ ካርድ ማስገባት። ካርድ ማለት እኛ ቪዲዮቻችን እየታየ ከላይ የሚታዩ ሌላ ቪዲዮ ማለት ነው። እንዲሁም ካፕሽን አለ፣ የትርጉም አገልግሎት፣ ኢንድ ስክሪን እና ፕሌሊስት። እነዚህ ብናስገባም ባናስገባም ብዙም ለውጥ የሚያመጡ አይደሉም ቻናላችን ላይ። ዋናው ግን ከላይ ያሉት ሁለቱ ወይም ሶስቱ ታምኔል ታግና ዲስክሪፕሽን ናቸው። ቀጥታ ወደ ነዛ ነው የምንገባው። ለምሳሌ እኔ አንዱን ቪዲዮዬን ያልተስተካከለ አንዱን ቪዲዮዬን ከዚህ ውስጥ አውጥቼ እያንዳንዱን እያስተካከልኩ አንድ በአንድ አሳያችኋለሁ ማለት ነው። በነገራችን ላይ ለእናንተ ለማሳየት ስል ያጠፋሁት ነው እንጂ
የተስተካከለ ነበር ከዚህ በፊት። ስለዚህ አሁን በቀጥታ ይሄን ቪዲዮን ከፍቻለሁ። ይሄ ቪዲዮ እንደምታዩት ሃይ ኳሊቲ ታምኔል አለው ራይት ነው። ዲስክሪፕሽን ታግን አጥፍቼለታለሁ እዚህ ጋር ኤክስ እንዲያሳየኝ ማለት ነው። ለእናንተ ለማሳየት ነው። አሁን ቀጥታ አንድ ባንድ ጽሁፎቹን እያስገባው እንዴት ራይት አድርጎ ያ ቪዲዮ በሰርች ኢንጂን ላይ እንዲመዘገብ እንዴት ማድረግ እንደሚቻል አሳያችኋለሁ። በቅድሚያም ታምኔል ነው። አብዛኞቻችሁ ታምኔል አሰራር በጣም ቀላል ነው ብያችሁ ከዚህ ቀደም ቪዲዮ ሰርቼ ነበር። ግን ታምኔል ስንሰራ ወይ ሳይዙ እንሳሳታለን፣ ጥራት የሌለው ፎቶ እናስገባለን። ያንን ግን ለማስተካከል መጀመሪያ ፒክሴል አፕሊኬሽን ላይ በመግባት ኢሜጅ ሳይዙን ወደ ዩቲዩብ ታምኔል መቀየር አለባችሁ። እዚህ ጋር ካስተም የምትለው በመንካት ዩቲዩብ ታምኔል ላይ ታደርጋላችሁ። 1280 በ720 ማለት ነው። ዩቲዩብ ታምኔል ማለት ነው። ሳይዙ 1280 በ720 ላይ ታደርጋላችሁ ሳይዙን። በዚህ ሳይዝ ላይ የምትፈልጉትን ፎቶ በጥራት ማስገባት ነው። ጽሁፎችን በጥራት ማስገባት ነው። ታምኔል በዚህ መልኩ ነው የምሰራው። በዚህ መልኩ የተሰራ ታምኔል በቀጥታ ቱበዲ ላይ ራይት ያደርግልናል ማለት ነው። እዚህ ጋር የምንፈልገውን ጽሁፍ የምንፈልገውን ለምሳሌ ፎቶ ከሆነ በቀጥታ ስለምትሰሩት ነገር የሚገልጽ ፎቶ ጉግል ላይ ሰርች አድርጋችሁ አውርዳችሁ ለምታሳዩት ማሳየት የፈለጋችሁት ነገር በሀሳባችሁ ከመጣላችሁ ያንን የሚገልጽ ፎቶ ጉግል ላይ ሰርች አድርጋችሁ ካገኛችሁ በኋላ ታምኔሉን በዛ መስራት ትችላላችሁ። ከፈለጋችሁ ራሳችሁ ፎቶ መተነስታችሁ የምትሰሩትን ነገር የሚገልጽ ፎቶ ማስገባት ይኖርባችኋል። ከዛ በኋላ ቱበዲ ላይ ገብታችሁ ሪፍሬሽ ስታደርጉት ሃይ ኳሊቲ ሴቭ ታደርጋላችሁ። ግን መጀመሪያ ሃይ ኳሊቲ ነው ሴቭ ታደርጉት። እንደገና ቱበዲ ላይ ገብታችሁ ቼክ ስታደርጉ ራይት ያደርግላችኋል ማለት ነው። ወደ ሌላኛው ወሳኝ ታግ ቱ ዩር ታይትል፣ ታግ ቱ ዩር ዲስክሪፕሽን፣ ታግ ቱ ዩር ታይትል እንዴት እንደሚስተካከሉ አሳያችኋለሁ። በቅድሚያ የሚያስፈልገን ርዕስ ነው። ለቪዲዮቻችን ርዕስ እናዘጋጃለን። ከነዛ ርዕሶች በመነሳት ከነዛ ካዘጋጀነው ርዕስ በመነሳት ነው ታግ የምንሰራው። በቅድሚያ ማለት ነው ታግ ነው የምንሰራው። ዲስክሪፕሽን ከመስራታችን በፊት ራሱ ታግ ነው የምንሰራው። በተለይ እንግሊዘኛ ከሆነ የኛ ቪዲዮ ርዕሱ ታግ መፈለግ አያቅትም መቼም። ታግ ኦንላይን ራሱ ብዙ ታግ ጀነሬት የሚያደርጉ ዌብሳይቶች አሉ። ግን ደግሞ አማርኛ ከሆነ ለዛ ለሰራነው የቪዲዮ ርዕስ ወይም ቶፒክ ድጋፍ የሚሆኑ ቃላቶችን መጻፍ አያቅተንም መቼም። ርዕስ ጽፈናል፣ ለዛ ርዕስ የሚሆን ተመሳሳይ ተቀራራቢ የሆኑ ቃላቶችን መፈለግ መቼም አያቅተንም። ለምሳሌ አንድ ቪዲዮ እንደ ምሳሌነት አሳያችኋለሁ። ይህ ቪዲዮ ርዕሱ ምን ይላል? ለዩቲዩበሮች ምርጥ 5 የስልክ አፖችና ጥቅማቸው ይላል። ከዛ ቶፕ 5 ሞባይል አፕ ፎር ዩቲዩበር ይላል። ስለዚህ አሁን እዚህ ውስጥ ወሳኝ ቃላት ወይም ኪወርድ የሚባሉት አፖችና ምርጥ 5 የስልክ አፖች ለምሳሌ ቃል ሊሆን ይችላል። የሞባይል አፕ ምርጥ ቃል ሊሆን ይችላል። ምርጥ 5 የስልክ አፕሊኬሽኖች ወሳኝ ቃል ሊሆን ይችላል። ቶፕ 5 አፕ ወሳኝ ቃል ሊሆን ይችላል፣ ወይም ኪወርድ ሊሆን ይችላል። እነዚህ ናቸው ኪወርዶች የሚባሉት። ከተጠቀምነው ቶፒክ ውስጥ የሚገቡ ወይም እዛ ውስጥ ያሉ ወሳኝ ቃላቶች ኪወርድ ይባላሉ። ከነዚህ በመነሳት ነው እኔ አሁን ታግ የሚሰራው። ከነዚህ በመነሳት ታግ ሰራለሁ። ስለዚህ ታግ ሲሰራ ምንድነው የሚያደርገው? ምርጥ 5 የስልክ አፖች። አሁን እንግዲህ ታግ እየሰራው ነው። ለዛ ርዕስ ተቀራራቢነት ተመሳሳይ የሆኑ ታጎችን፣ ለዛ ርዕስ ድጋፍ ሊሆኑ የሚችሉ ታጎችን መቼም መጻፍ አያቅተንም። ስለዚህ ምርጥ 5 የስልክ አፖች፣ ቶፕ 5 ፎን አፕ፣ እንዲሁም ምርጥ 5 አፕ ለዩቲዩበሮች ለናንተ ለማሳየት ያክል ነው። ይሄን እንደዚህ በዚህ መልኩ ነው ታግ ምጻፈው ብዬ ነው ለናንተ ለማሳየት ያክል ነው አሁን እየጻፍኩ። አንዳንዶቹ የኛ ቪዲዮ ሌላ ሆኖ የሌላ ሰው ቪዲዮ ታግ ራሱ የሚጠቀሙ በጣም በርካቶች አሉ። ያ ግን ለናንተ ቪዲዮ ምንም ሊጠቅም አይችልም። ለናንተ ቪዲዮ ምንም ድጋፍ ሊሆን አይችልም። ስለዚህ ለናንተ ቪዲዮ ድጋፍ ሊሆን የሚችል ታግ በዚህ መልኩ ጽፋላችሁ። ቢያንስ እስከ 7-8 የሆኑ ጽሁፎችን ማለት ነው። ከዛ ቪዲዮ ጋር ወሳኝ ሊሆኑ የሚችሉ ቴክስቶችን ትጽፋላችሁ። ለምሳሌ እኔ ለዩቲዩበሮች የሚሆኑ ምርጥ አፖች፣ ለዩቲዩበሮች የሚሆኑ የስልክ አፕሊኬሽኖች፣ የስልክ አፖች 2020 ኒው አፕ፣ በ2020 አዳዲስ አፕሊኬሽኖች የመሳሰሉ ማለት ነው። እኔ ለምሳሌነት ነው ከራሴ ቪዲዮ ጋር ተመሳሳይ የሆነ ቃል ነው እየጻፍኩ ያለሁት። እናንተም ከራሳችሁ ቶፒክ ጋር ተቀራራቢነት ተመሳሳይ የሆነ
ወርድ በዚህ መልኩ ተጽፋላችሁ ቢያንስ እስከ ለምሳሌ ስንት ይጻፍኩኝ 1 2 3 4 5 እስከ 7 እስከ 8 እስከ 20 መጻፍ ትችላላችሁ በዚህ መልኩ ታስገባላችሁ ማለት ነው የቪዲዮቻችሁን ወይም የቻናላችሁን ስም መርሳት የለባችሁ ምን ጊዜም የቻናላችሁ ስም ታግ ውስጥ ማስገባት አለባችሁ ዩቲዩብ የቻናላችሁ ስም እንዲለምደው ማለት ነው በተረጋጋሚ የቻናላችሁ ስም ሲጻፍ ዩቲዩብ ይለምደዋል የቻናላችሁ ስም ከዛ በኋላ ሴቭ ታደርጋላችሁ ከጨረሳችሁ በኋላ ሴቭ ታደርጋላችሁ ማለት ነው ሴቭ ካደረጋችሁ በኋላ በቀጥታ ወደ Tubebuddy አፕሊኬሽን በመመለስ አሁን የጻፍነውን ታግና ታይትል እና ታግ መገናኘቱን መመሳሰሉን ራይት መሆኑን ትክክል መሆናችንን ቼክ እናደርጋለን ሪፍሬሽ እናደርጋለን በነገራችን ላይ Tubebuddy ላይ ከተመለሰን በኋላ ፈጣን ኮኔክሽን ከሌለን ቶሎ አይገባልንም ስለዚህ ሪፍሬሽ አድርገን እናያለን ማለት ነው አድ ታግ ቱ ታይትል የሚለውን ቼክ እናደርጋለን ራይት መሆኑን ማለት ነው ሪፍሬሽ በነገራችን ላይ ሪፍሬሽ አድርጉ ወይም Tubebuddy ዘግታችሁ ክፈቱ ወዲያው በዚህ መልኩ አያችሁ ራይት ሆኗል ናይስ አድ ታግ ቱ ታይትል ለምለው ራይት ሆኗል ትክክለኛ የሆነ ታግ ተጠቅሜያለሁ በርዕሴ ውስጥ በቪዲዮ ርዕስ ውስጥ ተጠቅሜያለሁ ማለት ነው በዚህ መልኩ ራይት አድርጎልኛል ሶስተኛ ላይ ደግሞ ታግ ቱ ዩር ዲስክሪፕሽን አለ አሁን የተጠቀምኩት ታግ ዲስክሪፕሽን ላይ መጠቀም አለብኝ የተጠቀምኩትን ታግ በዲስክሪፕሽን ላይ መጠቀም አለብኝ በነገራችን ላይ ዲስክሪፕሽን ላይ በጣም ወሳኝ ነው ተደጋግፎ ነው የኛ ቪዲዮ በሰርች ከላይ ሊመጣ የሚችለው ተደጋግፎ ማለት ነው ርዕስ ዲስክሪፕሽን እና ታግ አንድ ላይ ተደጋግፎ ተመሳሳይ ቃላቶችን አገናኝቶ ዩቲዩብ የኛ ቪዲዮ ከላይ እንዲመጣ ሊረዳን የሚችለው በእነዚህ ነው ማለት ነው እና የተከበራችሁ ቻናል ቤተሰቦች አሁን በቀጥታ አሁን የተጠቀምኩትን ታጎች በዲስክሪፕሽን ላይ ተጠቀማለሁ ዲስክሪፕሽን ላይ በመጀመሪያ ላይ መጠቀም ያለብን ሃሽታግ ነው ሁለቱን ዋና የሆኑ ኪወርዶችን በሃሽታግ መልኩ ለቪዲዮ ይጠቅመኛል በሃሽታግ አድርጌ የመስራት ምልክት በማድረግ ሁሉ ጊዜም ቢሆን የእናንተን የቻናላችሁን ስም እንዳትረሱ የእናንተን የቻናላችሁን ስም በርዕስ ውስጥም መጠቀማችሁን እንዳትረሱ ምክንያቱም የእናንተ ቻናል በየቦታ በተጻፈ ቁጥር እየተለመደ ይመጣል የእናንተ ቃል እየተለመደ ይመጣል ዩቲዩብ ጋር እንዲሁም ስለዚህ አሁን ሃሽታግ ከጻፍን በኋላ ወሳኝ የሆኑትን ሁለት ወይም ሶስት ቃላቶች እዚህ ጋር አስገባለሁኝ ምርጥ 5 የስልክ አፖችን ብለው ምንም አይነት ስፔስ ሳሰጡ ቃላቶቹ እንዳይጠጋጉ ከፈለጋችሁ ነጥብ እያደረጋችሁ መጻፍ ትችላላችሁ ቶፕ 5 አንድሮይድ አፕ ፎር ዩቲዩበር ሁለቱን ወሳኝ የሆኑትን ኪወርዶች በሃሽታግ እና በመስሪያ ምልክት አድርጌ እዚህ ጋር እጠቀማለሁኝ ከዛ በኋላ የቪዲዮቻችሁን ርዕስ ወይም ቶፒክ ሙሉ ኮፒ አድርጋችሁ ዲስክሪፕሽን ላይ ብታስገቡ የተሻለ ነው ምክንያቱም ቃላቶቹ ርዕሱ ስላሉ እነዛ ቃላቶች በድጋሚ በታይትል በዲስክሪፕሽን ላይ እንዲቀመጡላችሁ ይረዳችኋል ማለት ነው ሙሉ ርዕሱን ኮፒ አድርጋችሁ በዲስክሪፕሽን ላይ ፔስት ብታደርጉት ጥሩ ነው የሚሆነው ኪወርዶቹ ተደጋጋሚ ነው የሚሆነው መደጋገም አለባችሁ በነገራችን ላይ እነዚህ ወሳኝ የሆኑ ቃላቶች ምርጥ 5 አፖች የሚሉት ተደጋግሞ ነው መጻፍ ያለባቸው ከዛ በኋላ አሁንም ሌሎች ድጋፍ ሊሆኑ የሚችሉትን ቅድም በታይትል ቅድም በታግ ውስጥ የተጠቀምኳቸውን ወርዶች በድጋሚ በዲስክሪፕሽን ውስጥ እጠቀማለሁኝ ማለት ነው ቶፕ 5 ሞባይል አፕስ በቃ ድጋፍ ሊሆኑ የሚችሉ ተመሳሳይ የሆኑ ተቀራራቢ ማለት ነው ዲስክሪፕሽን ታግ ለምንጠቀማቸው ተቀራራቢና ተመሳሳይ የሆኑ ወርዶች ናቸው ማለት ነው እነዛ ወርዶች ተደጋግፎ ለኛ ለዩቲዩብ ቻናላችን ድጋፍ ይሆናሉ ለቪዲዮቻችን ድጋፍ ይሆናሉ በሰርች የመምጣት ቻንሳቸው በጣም ሰፊ ነው አሁን ለምሳሌ ቶፕ 5 ሞባይል አፕ ፎር ዩቲዩበር ምርጥ 5 ስልክ አፖች 2020 ኒው አንድሮይድ አፕ ሞባይል አፕ አይፎን አፕ ኮምፒውተር አፕ ሁላ እያላችሁ ዲስክሪፕሽን ላይ መጻፍ ትችላላችሁ ማለት ነው እነዚህ ሁሉ ለዚህ ቪዲዮ ዲስክሪፕሽን መሆን ይችላሉ ለዚህ ቪዲዮ ዲስክሪፕሽን መሆን ይችላሉ ለምሳሌ ምርጥ 5 ስልክ አፖች ለዩቲዩበሮች ምርጥ 5 አፖች የ2020 አዳዲስ አፕሊኬሽኖች ኒው አፕ 2020 ኒው አፕ እና የመሳሰሉትን በጣም በርካታ ኪወርዶችን እዚህ ጋር መጻፍ ትችላላችሁ እነዚህ ኪወርዶች ለቪዲዮቻ ሌላ ምንም ምስጥር የለውም ለቪዲዮቻችን ድጋፍ ነው የሚሆኑት በቃ ድጋፍ ነው የሚሆኑት ለቻናላችንና ለቪዲዮቻችን ድጋፍ እንዲሆኑ ነው ቤስት ሞባይል አፕ 2020 ቤስት ሞባይል አፕ ቤስት አፕ
for Android, best app for iPhone, best app for ኮምፒውተር ሁላ መጻፍ እነዚህ ሁሉ ብጽፉ ዲስክሪፕሽን ሊሆን ይችላል። እናንተ እንደ ምሳሌ ነው ያሳየኋችሁ ያለሁት በዚህ መልኩ ነው የምጻፈው ማለት ነው። ቤስት 2020 አፕ ፎር ዩቲዩበር ለዩቲዩበር የሚሆኑ ምርጥ አፕሊኬሽኖች በዚህ መልኩ ሁሉንም ከጻፋችሁ በኋላ ሴቭ ታደርጉታላችሁ። ሴቭ በማድረግ በቀጥታ ወደ ቱበዲ በመመለስ ሪፍሬሽ በማድረግ ቼክ ማድረግ ትችላላችሁ። ሪፍሬሽ በማድረግ በድጋሚ ቼክ ማድረግ ትችላላችሁ። ከዛ በኋላ ያን ቪዲዮ ከሁለት ቀን ከሶስት ቀን በኋላ መልሳችሁ ዩቲዩብ ላይ ሰርች ስታደርጉ ያ ቪዲዮ ከላይ ታገኙታላችሁ ያለ ምንም ጥርጥር ማለት ነው። ቱበዲ ሪፍሬሽ ታደርጉታላችሁ በድጋሚ ቱበዲ ላይ በድጋሚ ሪፍሬሽ ማድረግ ቼክ ስታደርጉ ያለ ምንም ጥርጥር ራይት እንደሚሆን አልጠራጠርም። ሪፍሬሽ አድርጉ። ፈጣን ኮኔክሽን ከሌለ ትንሽ ቶሎ አፕዴት አይሆንም። ስለዚህ ሪፍሬሽ ለዩቲዩበሮች ምርጥ የስልክ አፖች አያችሁ ሶስቱም አራቱም ራይት ናቸው። አራቱም ራይት ሆነዋል። የኛ ቪዲዮ የሚጠበቅበትን ታግና ዲስክሪፕሽን አሟልቷል ማለት ነው። ስለዚህ አሪፍ ነው። ከዚህ በኋላ የሚሆነው የእናንተ ቻናል ላይ ያሉትን ቪዲዮዎች በሙሉ በዚህ መልኩ ማስተካከል ትችላላችሁ። እንደናንተ ስለ አጥፍቼ ነው እንደ አዲስ እየሰራሁ ያለሁት። ከዚህ በፊት ያስገባሁትን ታግና ዲስክሪፕሽን ማለት ነው። ሁሉም ነገር ራይት ሆኗል እንደምታዩት። ከዚህ በታች ያሉ ነገሮች በጣም ብዙም ወሳኝ አይደሉም። ለምሳሌ የታግ ሌንግዝ ብዙም አያሳስባችሁ። እሱ እስከ 20 ካደረጋችሁ ይከፍታል። እዚህ ጋር አሁን ያስገባናቸው ታጎች እዚህ ጋር ተቀምጦ ታገኛላችሁ። ከዛ በኋላ እኔ ብዙ ጊዜ የምጠቀማቸው ዲስክሪፕሽኖች ኦሬዲ ጽፌ ነው ማስቀምጣቸው። ከጻፍኩ በኋላ ኮፒ አድርጌ ነው። ተመሳሳይ ናቸው አብዛኛው ዲስክሪፕሽን አይታችሁ ከሆነ ምክንያቱም ተመሳሳይ የሚያስተምረው ነገር በጣም ተቀራራቢ ስለሆነ ተመሳሳይ ናቸው ዲስክሪፕሽኖቼ። ግን የእያንዳንዱን 2 ወይም 3 እስከ 5 ታግና ዲስክሪፕሽን ጨምርበታለሁ በየቪዲዮ ላይ ማለት ነው። ሌላው ግን ተቀራራቢ ነው። እናንተም እንደዛ ብታደርጉ የተሻለ ነው። ቃላቶቹን ዩቲዩብ እየለመደ እናንተ ቻናል ጋር እያገናኘ እየለመደ ይመጣል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ያሲኖ ነበርኩ እስካሁን ከእናንተ ጋር ቆየሁት። የተለያየ ጥያቄ አስተያየት በቴሌግራም አካውንቴ ላይ ላኩልኝ። አባው ስር ባለላችሁ አድራሻ በቴሌግራም አካውንቴ ላኩልኝ። በቴሌግራም ስር ባለላችሁ አድራሻ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ባይ